ኦልራይት ቢዩቲፉል ፒፕል እንዴት አላችሁ? እንኳን ወደ ቡና ቻናል በሰላም መጣችሁ። ይህ ቡና ከሰላም ጋር ነው። ዛሬ የምናወራበት ሀሳብ እንግዲህ በጣም እኛን የሚገድበን ሀሳብ ሲኖረን ወይም ደግሞ አስተሳሰባችንን ህይወታችን የሚገድበው ከሆነ እንዴት ነው አስተሳሰባችንን ድጋሚ ሪፕሮግራም ማድረግ የምንችለው ነው። ብዙ ጊዜ እኛ የአስተሳሰባችን ፕሮዳክት ነን። በህይወት ውስጥ ይቻላል ወይ አይቻልም ብለን የተቀበልናቸው ነገሮች እንድናስብ ኮንዲሽን ከተደረግንበት ነገሮች ፕሮዳክት ነን እና እንደዚህ አይነት በጣም ሊሚቴድ የሆነ ራሳችንን የሚገድበን አስተሳሰብ ሲኖር እንዴት ነው አስተሳሰቡን የምንቀይረው ነው። ምክንያቱም በህይወት ውስጥ በጣም ሶሉሽን ለማምጣት ወይም ደግሞ የሆነ አይነት መፍትሄ ለማምጣት ችግሩን ማወቅ በጣም ትልቁን ወይም ደግሞ ግማሹን ነገር ስለሚወስድ ማለት ነው። አንዴ ችግሩን ካወቃችሁት ግማሹን መንገድ ተጉዟችኋል ነው የሚባለው። ወይ ሰው እንደዚህ አይነት በጣም ሊሚትድ የሆነ ብሊቭ ወይም ደግሞ በጣም የተገደበ አስተሳሰብ ሲኖርን እንዴት ነው ነገሩን ማስተካከል የምንችለው ነው እና የመጀመሪያው ስቴፕ የሚሆነው አዌር መሆን ነው፣ ወይም ደግሞ ነገሩን በደንብ ለይቶ ማወቅ። በህይወት ውስጥ በጣም ገዳቢ የሆነ ወይም ደግሞ እኔን የሚገድበኝ ሊሚትድ የሆነ ብሊቭ ምንድን ነው፣ ሊሚትድ የሆነ አስተሳሰብ ምንድን ነው የሚባለው ነገር ነው። ለምሳሌ ሊሚትድ የሆነው አስተሳሰባችሁ ራሳችሁን ከሰዎች ጋር ማወዳደር ከሆነ፣ ሊሚትድ የሆነ አስተሳሰባችሁ በጣም ፕሮካስቲኔት የምታደርጉ ከሆነ ወይም ደግሞ የምታራዝሙ ከሆነ፣ ለነገ በጣም ብዙ ነገሮችን የምትቀጥሩ ከሆነ ወይም ደግሞ ሶሻል ሚዲያን በጣም አብዝታችሁ የምትጠቀሙ ከሆነ በጣም ሊሚትድ የሆነ ወይም ደግሞ እናንተን ሰርቭ የማያደርጋችሁ ባህሪ ነው። ከዚህ ባህሪ ጀርባ ግን በጣም ሊሚትድ የሆነ አስተሳሰብ አለ ነው። ብዙ ጊዜ በጣም ዲስትራክቲቭ የሆነ ነገር ስናደርግ በህይወት እኛን በጣም ብዙ ርቀት ሊያስጉዘን የማይችል ነገር ስናደርግ በጣም ሊሚትድ ከሆነ ብልይ ሊሚትድ ከሆነ አስተሳሰብ ነው የሚመጣው እና ሊሚትድ የሆነ አስተሳሰባችሁ የት ነው የሚመጣው የሚባለውን ነገር አሁን እንዳልኳችሁ ዘርዝርን ማስቀመጥ ከቻለን የኔ በጣም ሊሚትድ የሆነ ወይም ደግሞ ዲስትራክቲቭ የሆነ ባህሪ ራሴን ከሰዎች ጋር አወዳድራለሁ። ብዙ ጊዜ በጣም አብዝቼ ሶሻል ሚዲያ እጠቀማለሁ፣ ፕሮካስቲኔት አደርጋለሁ፣ ወይም ደግሞ በጣም ለነገ ቀጠሮ አበዛለሁ። በጣም የብዙዎቻችን ችግር ይሄ ይመስለኛል፣ በጣም ለነገ ቀጠሮ ማብዛት እና የመጀመሪያው ስቴፕ ነገሮችን በደንብ ለይቶ ማወቅ ነው። ግን ብዙ ጊዜ እንደዚህ አይነት ነገሮችን ለማወቅ ጊዜ ይወስዳል። አዌርነስ ወይም ደግሞ ራስን ማወቅ በጣም ጊዜ የሚወስድ ነገር ነው እና እያንዳንዱን ነገር ለመዘርዘር ሞክሩና ሊሚትድ የሆኑ ብሊቮችን ለማወቅ ሞክሩ ከዛ ጀርባ ያለውን ነገር። እንደዚህ አይነት ነገር ለማወቅ ምናልባት ራሳችሁን እንደ አዲስ ኤዱኬት ማድረግ ሊጠበቅባችሁ ይችላል። አዳዲስ መረጃዎችን ማግኘት ሊጠበቅባችሁ ይችላል። በዚህ ጊዜ ደግሞ ራስን ማስተማር በጣም ቀላል ነው። ዩቲዩብ ቪዲዮዎችን ማየት ሊሆን ይችላል፣ አዳዲስ ሰዎችን ማግኘት ሊሆን ይችላል፣ ባለሙያዎች ጋር መሄድ ሊሆን ይችላል፣ ሰልፍ ዲቨሎፕመንት ላይ በደንብ መሳተፍ ሊሆን ይችላል እና እንደዚህ አይነት ነገሮች የመጀመሪያው ነገር አዌርድ መሆን ነው። ራሴ ላይ ያለኝ በጣም ዲስትራክቲቭ የሆነ ባህሪዎች ምንድን ናቸው? ዲስትራክቲቭ ከሆኑ ባህሪዎች ጀርባ ደግሞ ሁሌም ቢሆን በጣም ሊሚትድ የሆነ አስተሳሰብ አለ። ሁሌም ቢሆን የምናምነው ነገር አለ። ለምሳሌ ፕሮካስቲኔት የምናደርገው ወይም ደግሞ ለነገ እያልን በጣም ነገሮችን የምንቀጥረው ከጥረት ወይም ደግሞ ነገሮችን ከመጋፈጥ ለነገ ማሳደር ስለሚቀለል ሊሆን ይችላል። ለምሳሌ ብዙ ጊዜ እኔ እንደዛ አደርጋለሁ። ነገሮችን ቶሎ ከመጋፈጣቸው ለነገ ይደርና ነገ ላይ ዋለው፣ አሁንም ይደርና ከነገ ወዲያ ይዋለው፣ ወይም ደግሞ በጣም በትልቁ የመጋፈጣቸው ነገሮች ከሚበዙ ቀላል መንገዶችን መምረጥ ሊሆን ይችላል። እኔ በጣም ሊሚትድ የሆነው አስተሳሰብ እና እንደዚህ አይነት ነገሮችን ለማወቅ መጀመሪያ በዝርዝር ማስቀመጥ ሊኖርባችሁ ይገባልና ወይም ሊኖርባችሁ ይጠበቅ ይሆናልና መጀመሪያ እሱን ማስቀመጥ ማለት ነው። እኔ በጣም ዲስትራክትድ የሆነው ባህሪ ምንድን ነው? ደን ዲስትራክትድ ባህሪ ጋር ደግሞ ተያይዞ የመጣው ሊሚትድ ብሊፍ ምንድን ነው ነው። አንዴ ይሄን ካወቅን በኋላ በጣም ሊሚትድ የሆነውን አስተሳሰብ ወይም ደግሞ እኛም በጣም የሚገድበንን አስተሳሰብ ልክ ነው ብለን የተቀበልናቸውን ነገሮች ይቻላሉ ወይም አይቻሉም ብለን እንድናስብ ያደረገንን ኮር ብሊፍ ዋንስ ካወቅን በኋላ ሁለተኛው ነገር ምንድን ነው? ስፔስ መስራት። ለምሳሌ በህይወት ውስጥ አዲስ ነገር ማድረግ ካለባችሁ ወይም ደግሞ አዲስ ነገር መጨመር ካለባችሁ ስፔስ መስራት ሊጠበቅባችሁ ይችላል ማለት ነው። በጣም እንደ ትልቅ ኤግዛምፕል ሊሆነን የሚችለው ነገር አይ ቲንክ ይሄ የልብስ ማስቀመጫ ቦታችንን ብናይ ወይም ደግሞ የልብስ ቁምሳጥናችንን ብናይ ብዙ ጊዜ አንድ የመጀመሪያው ነገር ኦርጋናይዝድ አይደለም። ብዙ ግን በደንብ ልብሶችን አጥፈን አዘጋጅተን ላይሆን ይችላል ያስቀመጥነው። እሱ መጀመሪያ ማየት ነው፣ መዘጋጀት እንዳለበት እና መታጠፍ እንዳለበት ማወቅ ነው። ደን ሁለተኛው ነገር ደግሞ የማያስፈልጋችሁ ልብሶች ሊኖሩ ይችላሉ። ስለዚህ ልብሶቹን ማዘጋጀት ስትጀምሩ which is ኦርጋናይዝ ማድረግ ስትጀምሩ ልብሱ መዘጋጀት እንዳለበት ችግሩን ፋይንድ አውት ስታደርጉት ነገሮችን ማስተካከል ትጀምራላችሁ ነው። ነገሮችን ስታስተካክሉ የማትጠቀሙባቸው ልብሶች በጣም ብዙ ቦታ እንዳያዙ ታውቃላችሁ። ስለዚህ በህይወት ውስጥ የማይጠቅሙን እኛን የማያገለግሉ በጣም ሊሚትድ
የሚያደርጉን አስተሳሰቦች እንዳሉ ስናቅ ቦታ ነው መስራት ያለብን አይደል? የማይጠቅማችሁን ነገር ለማውጣት ማለት ነውና የማትፈልጓቸው ልብሶች ስታወጡ በጣም ብዙ ክፍተት ነው የሚኖራችሁ። በጣም ብዙ ቦታ ነው የሚኖረውና አዲስ ፋሽን አደብት ለማድረግ ወይንም ደግሞ አዲስ ልብሶችን ለማግዛት በጣም ብዙ ቦታ እየሰራችሁ ነው ማለት ነውና በህይወት በጣም ሊሚትድ የሆነ እናንተን የሚገደባችሁ አስተሳሰብ ሲኖራችሁ እነዛን አስተሳሰቦች ሊተኩ የሚችሉ አዲስ አስተሳሰብ ከመተካታችሁ በፊት ስፔስ ያስፈልጋል ውስጣችንና ሁለተኛው ስቴፕ ስፔስ መስራት ነው። አዳዲስ አስተሳሰቦችን፣ አዳዲስ አመለካከቶችን፣ አዳዲስ ሀቢቶችን ለማስገባት መጀመሪያ የማይጠቅሙን ሀቢቶች መውጣት አለባቸው። የማይጠቅሙን በጣም ሊሚትድ የሆኑ ቢሊቭስ መውጣት አለባቸው። የማይጠቅሙን ከትናንት ከማን እንደተቀበልናቸው የማናቃቸው ነገሮች መውጣት አለባቸው መጀመሪያ። እና ሁለተኛው ስቴፕ የሚሆነው እንግዲህ ስፔስ መስራት ወይም ደግሞ ቦታ መፍጠር ነው የሚሆነው። ቦታ ከፈጠርን በኋላ ሶስተኛው ነገር የሚሆነው ምንድነው? አዳዲስ ነገሮችን ማስገባት አለብን ማለት ነው። ቅድም እንዳልኳችሁ አዲስ አዳፕት ማድረግ የምትፈልጉት ፋሽን ሊሆን ይችላል፣ ሜቢ አዳዲስ ነገሮችን መግዛት ሊሆን ይችላል። ግን በህይወት ውስጥ በባህሪ ደረጃ ሲተረጎም ወይም በባህሪ ሲመጣ ልምድ በጣም ከባድ ነገር ነው። አንድ ልምድ ለመተው መጀመሪያ አዲስ ልምድ አዳፕት ከማድረጋችን በፊት የድሮ ልምድ ለመተው ወይም ደግሞ አለርን ለማድረግ የራሱን ፕሮሰስ ይወስዳል። እና ሶስተኛው ነገር አለርን ለማድረግ ያለውን ፕሮሰስ በጣም በትዕግስት መሄድ ነው። አለርን ከማድረጋችሁ በፊት ግን አዲስ ሀቢት ወይም ደግሞ የማንፈልገው ሀቢት እንዴት ነው የሚወጣው፣ አዲስ ሀቢት እንዴት ነው አዳፕት የሚደረገው የሚባለው ነገር ላይ ልትገቡ ይገባል። እና ስፔስ ከፈጠራችሁ በኋላ አዳዲስ ነገሮችን አዳፕት ልናደርግ ይገባል። አዳዲስ ነገሮችን አዳፕት ከማድረጋችን በፊት በጣም ጠንካራ የሆነ ዋይ ብለን ልንጠይቅ ይገባል ማለት ነው። ጠንካራ የሆነ ለምን ስንጠይቅ የመጀመሪያው ለምን ላይ ላናገኘው እንችላለን። ለምሳሌ የእኔ በጣም ሊሚትድ የሆነው ብሊቭ ፕሮካስቲኔት የማደርገው ነገሮችን ቶሎ መጋፈጥ ስለማልፈልግ ነው። ወይም ደግሞ ነገሮችን ቶሎ እንድጋፈጥ ያላደረገኝ ብዙ ጊዜ ነገሮችን የምችል ስለማይመስለኝ በቀላሉ ለማምለጥ ነው ሞክረው ከመጋፈጥ ይልቅ የሚባለው አስተሳሰብ ከሆነ እሱን አስተሳሰብ ከየት ነው ያገኙት የሚባለው ነገር ነው። ቢካዝ ብዙ ጊዜ አስተሳሰባችንን የምናገኘው ትናንት ከሰማናቸው ኢንፎርሜሽኖች ነው። ኢንፎርሜሽኖችን የምናገኘው ደግሞ መጀመሪያ ከመጀመሪያ ትምህርት ቤቶቻችን ቤተሰቦቻችን ናቸው። የመጀመሪያ ትምህርት ቤቶቻችን በጣም ብዙ ነገሮች እንዴት እንደሚደረጉ፣ እንዴት እንደሚተገበሩ፣ እንዴት እንደሚከወኑ የምናየው ከእነሱ ነው። ብዙ ጊዜ ደግሞ የመጀመሪያ ትምህርት ቤቶቻችን እምነት በማድረግ ወይም በማስመሰል ነው የምንለምዳቸው። ና በማስመሰል የምናገኛቸውን ትምህርቶች በጣም አዌርድ ሆነ ነቅተን ነገሩን አመዛዝነን ካልኩሌት አድርገን የሚጠቅመኝ ይሄ ነው ይሄ አይጠቅመኝም ብለን አወራደን አይደለም ብንቀበላቸው፣ በተፈጥሮ ይወርዳሉ። ናቹራሊ ነው አዳፕት የምናደርጋቸው። ና የት ነው ያገኘሁት፣ መች ነው ይሄን ሰው የሆንኩት የሚባለው ነገር በደንብ ልንመልስ ይገባል። ምክንያቱም ብዙዎቻችን በጣም የሆነ ነገር ላይ አካል ገዝፎ ሲወጣ ነው ስንፍናችን ከሰው ጋር ኮምፔር የምናደርገው ነገር ጊዜያችንን በአግባቡ እየተጠቀመ እንዳልሆነ የሚገባንና ይሄም በጣም የማይጠቅመኝን አስተሳሰብ ጀርባ ያለውን ሊሚትድ ብሊቭ የት ነው ያገኘሁት የሚባለውን ነገር በጣም ጊዜ ወስደን ልናገኘው ይገባል። ምክንያቱም በጣም ብዙ ነገሮችን ከምናምናቸው ትምህርት ቤቶች፣ ጥያቄ ውስጥ ከማናስገባቸው ተቋማት ነው የምናገኘው እና ከእነሱ ውስጥ ደግሞ ቤተሰብ በጣም ትልቁን ድርሻ ይወስዳል። ቤተሰቦቻችን ላይ የምንማራቸውን ነገሮች ብዙ ጊዜ ጥያቄ ውስጥ አናስገባቸውም። ጥያቄ ውስጥ ለማስገባትም ሜቢ እድሜ አልፈቀደልን ይሆናል፣ ሜቢ ሁኔታ አልፈቀደልን ይሆናል፣ ሜቢ ደግሞ አስተሳሰባችን አልፈቀደልን ይሆናል። እና ያን አስተሳሰብ የት ነው ያገኘሁት የሚባለውን ነገር ማግኘት በጣም ትልቁን ጊዜ የሚወስደው ነገሮች ነው ብዬ አስባለሁ። ለዛ ነው ትክክለኛ መልስ እናንተን ሊያሳምናቸው የሚችል መልስ እስክታገኙ ድረስ እዛ ጥያቄ ውስጥ ነው መሆን ያለባችሁ። ለምንድን ነው እንደዚህ አይነት ሰው የሆንኩት? ለምንድን ነው ይሄን ባህሪ በጣም ደጋግሜ የማደርገው? ለምንድን ነው ይሄ አስተሳሰብ እኔ ጋር ስታክ አድርጎ የቀረው? ምክንያቱም አንዳንድ ሰዎች በጣም ከሚባለው በላይ ብዙ ነገሮችን ያደርጋሉ፣ በጣም ብዙ ነገሮችን ይሞክራሉ፣ ግን የሚፈልጉትን አይነት ጎል በህይወት አቺቭ አያደርጉም። እና የሚፈልጉትን አይነት ነገር በህይወት እንዳያገኙ የሚያደርጋቸው ደግሞ በጣም እነሱን የሚገድባቸው በጣም ሊሚት የሚያደርጋቸው ብሊቭ ሲስተም ስላለ ነው። እና እንደዚህ አይነት ሊሚትድ የሆነ እኔን በጣም የሚገድበኝ አስተሳሰብ የት ነው ያገኘሁት የሚባለው ነገር በጣም ረጅሙ ጊዜ የሚወስድብን እሱ ይመስለኛል። ምክንያቱም እኛ ኮንዲሽን የተደረግንበት ወይም ደግሞ እንድናስብ የተደረግንበት መንገድ በጣም በብዙ ነገር ነው የሚመጣው። የመጀመሪያው እንዳልኳችሁ ከቤተሰቦቻችን ሊሆን ይችላል። ከዛ ቀጥሎ ግን ትምህርት ቤት ደግሞ ሌላኛው የተማርንበት ተቋም ነው። ከትምህርት ቤት አልፎ ደግሞ ማህበረሰቡ፣ ከማህበረሰብ ሲወጣ የምንሰማው ሙዚቃ፣ የምናዳምጣቸው መልእክቶች፣ ከሰዎች ጋር በአካባቢያችን የከበቡን ሰዎች፣ ጎረቤቶቻችን፣ ማህበረሰቡ የሚሰጠን ነገር፣ ሶሻል ሚዲያ ላይ ራሳችን ፊድ ለማድረግ የምናደርገው ነገር ቢካዝ
እኛ ያስተሳሰባችን ውጤት ከሆነን አስተሳሰባችንን የምንመግበው በጣም ትራሽ የሆነ ነገር በየጊዜው በጣም ትራሽ የሆነ መረጃ በህይወታችሁ ራሳችሁን የምትገድቡ ከሆነ ወይም ለራሳችሁ የምትመግቡት በጣም ትራሽ የሆነ አይዲያዎች ከሆነ ትራሽ የሆነ ማንነት ነው የምንሰራው። በጣም አዌርድ ሆነ ነቅተን በጣም መረጃዎችን ፊልተር እያደረግን ወደ ውስጣችን የምናስገባ ከሆነ ደግሞ በጣም ነቅተን ፊልተር አድርገን በአጋጣሚ ሳይሆን በምርጫ ማንነታችን መስራት እንችላለን ማለት ነው። እና እንደዚህ አይነት አስተሳሰቦችን የት ነው ያገኘዋቸው የሚባለው ነገር በጣም ትልቅ ቦታ ነው የሚወስደው። ዋንስ እንደዚህ አይነት በጣም ሊሚትድ የሆኑ አስተሳሰቦችን የት እንዳገኛችሁ ካወቃችሁ፣ ለምሳሌ ቤተሰቦቼ ላይ በጣም እንዲያድግብኝ የተደረገው ባህሪ፣ የተሸለምኩበት ባህሪ አሁን ላይ አላምንበትም ብላችሁ የምታስቡ ከሆነ ቢካዝ በጣም ብዙ ጊዜ የተሸለምንበትን ባህሪ ፕሮባብሊ እናሳድገዋለን። ብዙ ጊዜ ውይ አንቺ ይሄ ይደረግም ይሄ ይደረጋል ተብለን ደግሞ ዱና ዶንት የተባልናቸውን ነገሮች ቶሎ ነው በጣም ለመልቀቅም ለመያዝም ቀላል የሚሆንብን። እና ዋኒስ የት እንዳገኛችሁት እንደዚህ አይነት በጣም ራሳችን የምንገድብበት አመለካከት የት እንዳገኘን ካወቅን ሪፕሮግራም ለማድረግ ስፔስ ሰርተናል ማለት ነው። እና ይሄን በጣም የሚያስፈልገን በጣም ትልቁ ስፔስ ይሄ ነው። ሌላኛውና የመጨረሻው ነገር ግን አዳፕት ማድረግ የምትፈልጉትን ነገር ታውቁታላችሁ ነው ወይ? በጣም ብዙ ሰው ራሱ ላይ በጣም ይሰራል፣ በጣም ብዙ ስፔሶችን ይሰራል፣ የማይፈልገውን አስተሳሰብ ያወጣል። ደን አዲስ ኢንቨስት መደረግ ያለበት አስተሳሰብ አለ። ለምሳሌ እኔ የማልፈልገው ባህሪ ፕሮካስቲኔት የማደርገውን ነገር ወይም ደግሞ ነገሮችን ለነገ ለነገ እያልኩኝ የማራዘመውን ነገር አልወደውም ነው። ነገሮችን ለነገ የሚለው ደግሞ ኢኖ ነገሮችን ቶሎ ከመጋፈጥ በጣም ከባድ የሚመስለኝን ነገር የምችለው ስለማይመስለኝ ለነገ ማሳደር ነው መፍትሄ መሰለኝ ነው። ይሄ በጣም ሊሚትድ የሆነ አስተሳሰብ ነው። ይሄን ሊሚትድ የሆነ አስተሳሰብ ደግሞ ያገኘሁት በአካባቢ ካለው ነገር ከሚነገረኝ ነገር ነው። ውይ አንቺ እኮ ብዙ ጊዜ ጠንካራ አይደለሽም፣ ነገሮችን ማድረግ አትችይም፣ አንቺ ከምታደርጊው ሌላ ሰው ቢያደርግልሽ ይሻላል እየተባልኩኝ ካደግኩኝ ፕሮባብሊ ያገኘሁት ከእንደዚህ አይነት መረጃዎች ነው ማለት ነው። መረጃውን ማፍረስ ከቻልኩኝ፣ መረጃው የት እንደመጣ ዌርድ ከሆንኩኝ በጣም ስፔስ ሰርቻለሁ ማለት ነው። ሌላኛው ነገር በጣም ማሳደግ የሚፈልገው ነገር ምንድን ነው? ነገሮችን መጋፈጥ፣ በህይወቴ የሚገጥሙኝን ነገሮች ቶሎ መጋፈጥ። ለነገ ባልን ቁጥር ነገር ባሳደርን ቁጥር ህመም ነው የምናረዝመው። ና ለነገ ለነገ እያልኩ የማስቀምጣቸውን ነገሮች አሁን መጋፈጥ እፈልጋለሁ ነው የመጨረሻው ሪፕሮግራም ማድረግ የምፈልገው አስተሳሰብ ማለት ነው። ነገሮችን ሪፕሮግራም ለማድረግ የመጀመሪያው ነገር ትልቁ እና የመጀመሪያው ነገር እኔ እችላለሁ፣ አደርጋለሁ፣ የምፈልገውን ነገር የማድረግ አቅም አለኝ የሚባለውን አስተሳሰብ መስራት ነው። እሱን አስተሳሰብ ለመስራት መጀመሪያ ከነበረኝ አስተሳሰብ በአዲስ ኤክስፒሪየንስ መተካት አለብኝ ማለት ነው። ቢካዝ በጣም ብዙ ጊዜ በኤክስፒሪየንስ ቤዝ አድርገን ነው ነገሮችን የምንተረጉማቸው። ለምሳሌ ትናንት በጣም ብዙ ነገሮች ሲፈቱ ነውና ሰወድቅ አይቼዋለሁ። ስለዚህ ነገሮች እኔ ለመጣል በጣም ቅርብ ናቸው ብለን ነው የምናስበው። በነገሮች ለመፈተን እኔ ድሮም ቢሆን ነገር ይፈትነኛል የሚባለውን ነገር በኤክስፒሪየንስ ነው የምናውቀው። ነገሮችን መጋፈጥ እችላለሁ፣ ማድረግ የምፈልገውን ነገር ማድረግ እችላለሁ የሚባለውን ነገር ደግሞ እሱንም በኤክስፒሪየንስ ነው ማወቅ ያለብን እና አዳዲስ ነገሮችን መሞከር ሊሆን ይችላል። አስተሳሰባችን ላይ ስለሆነ እየሰራን ያለ ነው። ነገሩን ከመሞከራችን በፊት ደግሞ የአስተሳሰብ ሪፕሮግራሚንግ ማድረግ አለብን ማለት ነው። ብዙ ጊዜ አስተሳሰባችን ሪፕሮግራም የምናደርገው ደግሞ ሰብኮንሽስ ማይንዳችን በመጠቀም ነው። ሰብኮንሽስ ማይንዳችን የምንጠቀመው ደግሞ እንዴት ነው? ብዙ ጊዜ እውነታውን ለይቶ አያውቅም ይባላል። ሰብኮንሽስ ማይንድ እውነታውን ለይቶ አያውቅም። ለምሳሌ ብዙ ጊዜ በቴራፒ ፕሮሰስ በጣም ዲፕሬሽን ውስጥ የገባ ወይም ደግሞ የድባቴ ስሜት ውስጥ የገቡ ሰዎች አክሽን ወይም ደግሞ ደስታ ስለሆነ ሊርቃቸው የሚችለው ፕሮባብሊ በአፋቸው ውስጥ የሆነ እስክሪብቶ ነገር እንደዚህ ይዘው ለረጅም ጊዜ እንዲቆዩ ይደረጋል እና ይሄን ሲይዙ ጭንቅላታቸው የሚያስበው ይሄ ስማይል እያደረጉ ስለሆነ እየሳቁ ስለሆነ ደስተኛ ነው ብለው ነው የሚያስበው ጭንቅላታቸው እና የደስታ ሆርሞን ፕሮዲውስ ማድረግ ይችላል ነው። እንደዚህ አይነት ነገሮችን በመጠቀም ጭንቅላታችን ትሪክ እያደረገን ሪፕሮግራም ማድረግ የምንችል ከሆነ አስተሳሰባችንንም ሪፕሮግራም ማድረግ እንችላለን ነው። ስለዚህ ለአሁኑ ፕሮካስቲኔሽንን ልንውሰድ፣ ነገሮችን በጣም እየደጋገምኩኝ አሳድራለሁ፣ ፕሮካስቲኔት እንዳደግ ወይም ደግሞ ለነገ ይደር ይደር የማስቀምጠው ነገሮችን መጋፈጥ አልችልም የሚባል ኮር ቢሊቭ ወይም ኮር አስተሳሰብ ስላለ ነው ነው። ይህን አስተሳሰብ ከሆነ ሪፕሮግራም ማድረግ ያለብን፣ ሪፕሮግራም ለማድረግ የመጀመሪያውና በጣም ትልቁ ነገር አፈርሜሽን መጠቀም ነው። አፈርሜሽን ስጠቀም እኔ ነገሮች መጋፈጥ እችላለሁ፣ እኔ ነገሮች ማድረግ እችላለሁ የሚባለው ቃል ሊሆን ይችላል። ደጋግመን አፊርም ማድረግ ያለብን ለራሳችን ማመን ያለብን ማለት ነው።
ሁለተኛው ነገር ደግሞ በየቀኑ የምንጠቀመውን ሰልፍ ላንጉጅ ማስተካከል ነው። ከራሳችን ጋር የምናደርገው ንግግር በጣም ኔጌቲቭ ነው። በህይወት ውስጥ ምንም አይነት ጠላት ያላችሁ ይመስላችሁ፣ ከራሳችሁ በላይ ግን ጠላት የላችሁም። በከዚ ራሳችን የምናዋራበት መንገድ በጣም ኔጌቲቭ ነው። እኔ ድሮም ቢሆን ነገሮችን ማሸነፍ አልችልም የሚባለው ነገር ራሳችንን ፕሮግራም እንድናደርግ ያደርገናል። እና አፈርሜሽን ማድረግ ሁለተኛው ደግሞ ሰልፍ ላንጉጃችን መቀየር ነው። ሰልፍ ላንጉጅን በየትኛውም ጊዜ ሪማይንደር አዘጋጅታችሁ ሰልፍ ላንጉጃችሁን መቀየር ትችላላችሁ። ከዚህ በፊት የሆነ ቪዲዮ ላይ አንስቼዋለሁ። ይሄ የሰልፍ ላንጉጅ ሪማይንደሬ ነበር ለኔ። ከራሴ ጋር በጣም ኔጌቲቭ በሆነ መንገድ ወይም ደግሞ ራሴን በማያገለግል መንገድ ከራሴ ጋር ኮሚኒኬት ሳደርግ ካየሁት፣ ድሮም ቢሆን አንቺ እንደዚህ ነች፣ ድሮም ቢሆን አልችልም የሚባለው ነገር እንደ ቀልድም ቢሆን ከራሴ ጋር ስል ካየሁት፣ ይሄ ማስተካከያዬ ነው። ናቬሊ በጣም ነገሮችን ማስተካከል እችላለሁ። በነቀሁበት ጊዜ ነገሮች አረፈዱም የሚባለውን ነገር እንድመልስ ያደርገኛል። ሌላው ደግሞ ሪፕሮግራም ለማድረግ በጣም የተመቹ የተመረጡ ሰዓታት አሉ። የመጀመሪያው ሰዓት ጠዋት እንደነቃን ነው፣ ከእንቅልፋችን እንደነቃን። ቢካዝ አዲስ ኢነርጂ ነው ያለን፣ በጣም ፍሬሽ ኢነርጂ ነው ያለን። ስፔሻሊ ደግሞ የጠዋት ሩቲን ካላችሁ የጠዋት ሩቲን ከሌላችሁ እና የጠዋት ሩቲን እንዲኖራችሁ የምትፈልጉ ከሆነ የጠዋት ልምዶች የሚል ቪዲዮችን ተመልሳችሁ ይሁን። የጠዋት ልምድ ሲኖር አፈርሜሽንን ማስገባት እንችላለን። ስለ ራሳችን ማመን የምንፈልገውን ነገር ከሰዎች ከመጠበቅ ራሳችን ማለት ስለምንችል ማለት ነው። እና እሱ የጠዋት በጣም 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 ምርጥ የሆነ ሰዓት ነው። ከዛ ቀጥሎ ደግሞ ማታ ከመተኛታችን በፊት ይሄ ሰመመን ላይ ያለንበት ስቴት አለ አይደለ? ሰመመን ላይ ባለንበት ጊዜ ለራሳችን ደጋግመን ማለት የምንፈልጋቸውን ነገር በማለት ጭንቅላታችን ሪፕሮግራም ማድረግ እንችላለን። ሜቢ ማንበብ በጣም ትልቅ ስራ ከሆነባችሁ አፈርሜሽን ጽፋችሁ ላይክ አፈርሜሽናችሁን እኔ ጠንካራ ነኝ፣ ነገሮችን የመጋፈጥ ልምድ አለኝ፣ እኔ ራሴን የማወዳደረው ከራሴ ጋር ብቻ ነው፣ በጣም አሸናፊ ነኝ። እንደዚህ አይነት ለራሳችሁ በጣም መስማት የምትፈልጉትን ስለ ራሳችሁ በጣም ማመን የምትፈልጓቸውን ነገሮች ማንበብ ትችላላችሁ። ሌላው ደግሞ የኔ መንገድ በጣም ለእኔ ኢፌክቲቭሊ እየሰራልኝ ነገር ድምጻችሁን ሪከርድ አድርጋችሁ መስማት ነው። ሪከርድ ስታደርጉት የመጀመሪያው ነገር በጣም ትልቅ ስራ አይሆንም። አንዴ ነው ሪከርድ ያደረጋችሁት፣ ደን ፕራክቲስ ማድረግ ትችላላችሁ ነው። ስለዚህ ጠዋትና ማታ ራሳችንን አፍሬም ለማድረግ ወይም ደግሞ ሰብኮንሽስ ማይንዳችንን ሪፕሮግራም ለማድረግ ፐርፌክት የሆነ ሰዓት ማለት ነው። እና በህይወት ውስጥ በጣም ሊሚትድ ብሊፍ ሲኖረን በእነዚህ አሁን በጠቀስኩት አራቱ ስቴፕ በጣም ብዙ ነገር መቀየር እንችላለን። የመጀመሪያው ነገር ችግሩን ነቅቶ ማወቅ፣ እኔ በጣም ማስተካከል ያለብኝ ባህሪ ምንድን ነው። ሁለተኛው ነገር ደግሞ እነዚህን ባህሪዎች ያገኘሁበት አስተሳሰብ ወይም ደግሞ ይሄ ባህሪ ምን አይነት ሰልፍ ብሊፍ ቢኖረው ነው እንደዚህ አይነት ባህሪዎቹን ደጋግሜ የማደርገው ነው። ሶስተኛው ነገር ስፔስ መፍጠር ነው። በጣም አዲስ ነገር ከማስገባታችን በፊት ስፔስ መስራት ላይክ ትናንት የማያስፈልጉንን እኛን የማያገለግሉ ነገሮችን ማስወጣት ማለት ነው። ስፔስ ከሰራን በኋላ እንደዚህ አይነት ነገሮች ላይ ድጋሚ አዳፕት ማድረግ የምፈልገውን ልምድ ማወቅ ነው። ሪፕሮግራም ማድረግ ማለት ነው። ሪፕሮግራም ስናደርግ ደግሞ አፈርሜሽን እና ሰልፍ ላንጉጅ በጣም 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 ትልቅ ኢፌክቲቭ የሆነ መንገድ ነው። አፈርሜሽን ስትሰሩ ከሌሎች ሰዎች የምንጠብቃቸውን ነገሮች ከራሳችን እያገኘን ነው። ሌሎች ሰዎች በጣም ጎበዝ ነሽ እያደረግሽ ነው ብለው አፕሮቭ እንዳደርጉኝ የምፈልግ ከሆነ ያን አፕሮቭመንት ከራሴ ማግኘት መቻል ማለት ነው። እና ሊሚትድ የሆነ ሰልፍ ብሊቭ ካላችሁ ወይም ደግሞ ራሳችሁን በጣም ወደኋላ የሚጎትታችሁ አስተሳሰብ ካለ በትንሹም ቢሆን የሚረዳ ሀሳብ ነው ብዬ አስባለሁ። እስካሁን ስላደመጣችሁን እጅግ አድርገን ነው የምናመሰግነው። በራሳችሁ ቀለም ድምቅ ማለትን አትርሱ። ቀጣይ እስክንገናኝ ባይ። አይ ላቭ ዩ ጋይስ።